ስሜ ለምለም በቀለ የመጣው ካዋሳ ነው የሆነልኝ ጥር 2 ላይ እዛ ገስታ ውስጥ ነበር ጸሎት ከዛ መጣውና በጣም በቃ 3 ጊዜ ነው ፔል ያረገው እርግዝና ማለት ነው ከዛ በጣም ያለቀስኩ ነበር እና መጣውና ሁለት 3 ወር በቃ ፍሬድ አፍቷል ከዛ የሶስተኛ ፌል ሲያረግ መድኃኒት ነው የተጠቀምኩት ሊያወጣ ማለት ነው ከዛ ፍሬዱ ተዘናጋ እዛ በቃ ፍሬዱን ራሱ ጥራስ ጣፋ ብዬ በቃ በጣም ያለቀስኩ ነበርና እየጸለየ ካለ እዞ ያለ የሶስት ወር የቆየ ፍሬድ መጣን ከዛ ለህፃናቶች እየጸለየ ከያ ልጅ የሚፈልግ ሰዎች ኑና ውጡ አለ ከዛ የሱዊት ነበረች ከኔ ጋር ሶስት ወር ፍሬድ ስለቆየ በቃ እርጉዝ ነኝ ሱሪያ ትልበስ ይሉኛል ቤት ውስጥ እኔ እዛ አይደለም እኔ ይላሉ አይደለም ወዴ ባዶ ነው ልስል አይደለሽም ይላል እሱም አይደለሽም ባለ አንቺ አታምኝም ይለኛል አይደለም ወዴ ባዶ ነው እኔ አይቻለሁ በቃ ስለዚህ አንድ ቀን እግዚአብሔር ይሰጠኛል ስለዚህ አንተ አትቸኩልስ ነሽ ይለኝ ሱሪያ ትልበሽ ይለኝ እኔ ለብሳለሁ አይደለም ይላል ከዛ እዛ ያለው መጣና አንተ ስጸልይ እሷ እርጉዝ አይደለሽ ለምን ትወጫለሽ አይረግምም ሊጸልይ ነው እሱ የጠረነ አንቺን ከፈለሽ ተነሽና ጸሎቱ ሰምተሽ ትሄጃለሽ አልኳ እሷን ተነሰችና እኔም ወጣው መደረ ወደ መደረክ ስወጣ ያኔ ቀን ፍሬዳዮ እርኩት ወደ ቤት ከዛ ቀን ጀምሮ ያው እርጉዝ ሆኜ 8 ወር ክብር ለጌታ ሃሌሉያ ሃሌሉያ በኢየሱስም በሰና ወልደሽ ጤነኛ ልጅ ይዘሽ ትመጪያለሽ አሜን ባንቺ ላይ ክፉ አይሰራም አሜን ተባርከሻል አሜን እኔ ታደለሽ ካሳን ይባላል የማጣውት ይዘር እዚ ሀዋሳ ነው የሪፈራል ሰፈር ነው በጣም ታማሚ ነበር እኔ ወዲ 20 አመት ሆናል ያበሻ መድኃኒት እጠቀማለሁ 20 አመት ሙሉ ውስጤ በጣም ያመኛል የጎነ በጣም ያመኛል ደሞ ክንታሮት አለኝ ራሴን በጣም ያመኛል ከቤት አልወጣም በጣም ያመኛል መድኃኒት እጠቀማለሁ ከዛ የሂዳ ውስጥ እንትን ክንታሮት መድኃኒት ወሰርኩና በጣም ያመኛል ከዛ የተኛውበት ቦታ እኔ እኮ እስራኤል ጋር ሄዳለሁ ብዬ ነገርኩ ለባለቤቴ ህዳር በ16 ወደዚህ መጣሁ ገስታ ውስጥ ገባ በጣም ሰው በስቷል ያነቀ ያዋሳ ሰዎች ወደ ቤታቸው የራሰ መኪና ሸኛቻለሁ ጧት መለሳላቸው አለና እኔ በጣም ስላመመኝ ቀራው እዛ ሌላ ያዋሳ ሰው ቤት አድሮ ሁለተኛ ቀን መጣ ከዛ ደርኩና ሰው በጣም በስቷል በጣም አመኛል ክንታሮት በጣም አስቸግረኛ ደሞ እዚህ አንድ ጎን እብጠት አለ ውስጥ ከላይ ሳይሆን ውስጥ እብጠት አለ እንደመተኛት አልችልም ይሄው በጌታ ፊት በዚህ ብቻ ነው መተኛ በዚህ አልተኛ ከዛ ነገባ ጸለልኝ ሰው ስለበዛ ወደ 11 ሰዓት ሆናል ብዙም አልጸለኝም ሁለመናሽ ተፈውሷል ነገርሽ ሁሉ ሆናል አለኝ ብቻ ሌላ ጸሎት አልጸለኝም እኔ አሜን ብዬ ገባ ወደ ክላስ ጧት ወደ ቤት ሄድኩ ካፌንጫዬ የረጋ ደም ይኸው በጌታ ፊት የረጋ ደም ብዙ ወጣኝ አንድ ቀን ወር ሳይሞላ ያ እብጠቱም ቀለጠ ክንታሮትም ጠፋ ደሞ ሁለቱም ኩላሊትም ያመኛል ጠጠር አለኝ አክሞቹ ጠጠር አለሽ ይላል ኩላሊትም ተፈውሻለሁ ኩላሊትም አመኝም ራስም አመኝም ክንታሮትም ተፈውሻለሁ ያብጠቱን ተፈውሻለሁ ደሞ ሰውነቴ ሁሉ ይቆረጥመኛል እስከ እግሬ መቆም አልችልም ይኸው 5 ደቂቃ መቆም አልችልም ያ እግሬ ሰውነቴ ሁሉ ሰላም ሆኗል አሁን ድኛለሁ በጌታ ስም ሃሌሉያ
ናይስቲ እሰይ ለካ በተለይ ጸሎት ብዙ ፈውሳለ አይደል አዎ ብሎ እሷ ማይ በሳቱ ለካ እንደዛ ማታ እስከ 11 ሰዓት ቆንጆ ትንሽ ጸለይክ ማለት ነው እንግዲህ ትንሽ ነው የጸለየልኝ ግን ብዙ ጉዳይ ሆነልኝ ያለች ነው ጸጉር ያላችሁ ሰዎች ጸጉሩን ያዝ ጸጉር ለሰው ካለ የጓደኛ ያዝ ያዝ እንዴ ዝም ብለህ ባጠገብ ያለ ሰው ያዝ ልጸልይላችሁ ከላይ ከጸጉሩ ጀምሮ እስከ እግሩ ጥፍር ድረስ ሰላማችሁ ተመለሰ ከየሐኪም ቤት የሰማችሁ ያልሰማችሁ በሽታ ሁሉ ካንተ ላይ ይነሳ ጨለማ ሁሉ ይወገደ ፈጽሞ ፈውስ ይሁን በጌታ በኢየሱስ ስም ተባረከሻል